تناستلنت ملكاتو تشاتن يه بهيو تي في بيسامن تيمي كربلاتشو يه كاليوت انغدوتش يتسنجا برنامجاتشن نو وده تملكاتو تشكزي كاليوت صفاتو يتكمي غنيو يه هيو تي في استوديو اتشن تلا يو ببي تكستيانا اتشن بانغد النت يتغنيو ببي تكستيانا اتشن وستم شاغل اغلو يكو يو تلا يو انغافا يو انغيل ان يبي تكستيانا اغل غيو تشونو سو وچن وده زي يغاب بزن لن نانتا تقامي ناس تماري تمرتو تشن سن ناس تلال فلاتشون دانا بري تاو سال وزي سامن تزغج تاتشن من ديهو هولت انغدوتشن يجي قرب يالو انزي انغدوتشي ببيتاكستان اغلغلو توست ياسالفو دغموم بغل هيوتاچو بانجليزنيا بروفيشنال ويم دغمو يراساچو مويا نوراچو يراساچون سرا يسرو نغرغن يونغيل اغلغلو درشان لموسدنا لماغلغل انيام حلافينت አለبن بميل سميت يمياغلغلو وندموش ناتچو سلا اغلغلو تاچو بسفات كمان ساعتي بفيت بقدميا انسون لاستواوقنا ود برنامجاچن نيدالل بمينورن قويتا اندمتدسهتو تسفا درغالو انغدوتشي ሁለቱም በመህንድስና ሙያ ያሉ ወይም ተለምዶ ኢንጂነር ብለን የምንጠራቸው ኢንጂነር አስቻለው ዮሐንስና ኢንጂነር መስፍን ለገሰናቸው እንግዲህ ለማስተዋወቂያ ያህል ኢንጂነር አልኳቸው እንግዲህ ወደ ጨዋታው ስንገባ በስማቸው ልጠራቸው ገደድ ይሆናል እናንተም እንደዛ ቢሆን የሚቀላችሁ ይመስለኛል ኢንጂነር አስቻለውና ኢንጂነር መስፍን ፈቃደኛ ሆናችሁ የህይወት ቴሌቪዥን ተመልካቾችን አክብራችሁ እኔንም አክብራችሁ ስለተገኛችሁ በተመልካቾችና በራሴ ስም እንኳን ደህና መጣችሁ ብዬ ምስጋና እንገልጻለሁ እናመሰግናለን ለካስቱ ልጀምርና ወንድማችን መስፍን ዶጥቂት እኔ ማን ነኝ ለሚለው ለተመልካቾቻችን ጨምራችሁ ትነግሩልኝ ደስ ይለኛል ዋስቱን ጀምራለን እሺ ታዲያ በጣም አመሰግናለሁ ዛሬ እንግዲህ እንግዳ አርገ ጋብዘህን እግዚአብሔር ይሰራውን ስራ አብረን እንድንነጋገርና ሌሎችንም ለማበረታታት ለማነቃቃት እድል ስለሰጠን በጣም ነው ማመሰግነው ሰሜ አስቻለው ባላለው ሙያዬ የምህንድስና ሙያ ነው የምሰራው ቀደም እንዳልከው ባለተዳርና የሶስት ልጆች አባት ነኝ ማመልከውም በቃሊዮት ቤተክርስቲያን ውስጥ ነው በተለያዩ የቃሊዮት ቤተክርስቲያን ውስጥ እዚህ አዲስ አበባ ውስጥ ማለት ነው ያ በቦታ በመቀየር ቤተክርስቲያንም የመቀየር ግዴታ ነበረብኝ ቤቴል ቃሊዮት ለረጅም ጊዜ እዛ ቆይቼ ያለሁኝ እዛ በነበርኩ ጊዜ በሽምግልና ቲም ውስጥ ወኛ አገልግዬ ያለው ከወጣቶች ጋር በቅርበት የማገልገል ዕድል ነበረኝ አክቹአሊ የወጣቶች ልብ አለን ወጣቶች ላይ መስራት እናስባለን እንደ ቤተሰብም ከዛ በዘለለ በተለያዩ የሜታክርስቲያን ውስጥ በሚሰጡን የተለያዩ የኮሚቴ ስራዎች አገልግዬ ያለው አሁን ከምናልባት ከ10 አመት ወዲህ ደግሞ ወደዚህ ወደ ሰም ሲያከይና ያለነው እዛም እንደዚሁ በቤተክርስቲያን ውስጥ እናገለግላለን ከቅርብ ጊዜ ወዲህ ደግሞ ሜክሲኮ ኢንተርናሽናል ቃሊዮት ቸርች በሚል እዚሁ በዋናው ጽፈት ቤት አንድ ሎካል ቸርች ፕላንት ያረግን ከወንድሞች ጋር እዚሁ ሄድ ኦፊስ ከሚሰሩ ወንድሞች እና አቶች ጋር ሆነን ቸርች ፕላንት ያረግን ነው ይሄ ቤተክርስቲያን በተለያየ ቋንቋ ወንጌልን ለመስበክ ታስቦ ይነራይ ታሳቢ አርጎ የተነሳ ቸርች ፕላንት ለማድረግ እንቅስቃሴ ላይ እንገኛለን ወደ 19 ወር አስወራ ካይ ሆኖናል አሁን እሱን ከጀመርን ከዚህ በዘለለ እንግዲህ እግዚአብሔር በሰጠን እድልና አጋጣሚ ሁሉ በተለይ ሰዎች ወንጌልን መስማት አለባቸው ብለን በመናምንባቸውና እድሉን ባገኘንበት አጋጣሚ እና በመንችለው አቅም የወንጌልን ሥራ ለመስራት ለባችን የተዘጋጀ ነው ሃይ ስኩል የተማርኩት ሻሸመኔ ነው ሃይ ስኩል የተማርኩት ሻሸመኔ ነው ስለዚህ እዛ በነበረን ቆይታ በሸዋበር ቃሊዮት ቤተክርስቲያን ውስጥ በኳየር አገልግሎት ውስጥ አገልግያለሁኝና አሁንም ያው አልፎ አልፎ አገለግላለሁ በዘማሪ አገልግሎት እና ማስተርስ ዲግሪህን እንደተቀበልክ አይቻለሁና አሁን በምን ስራ ላይ ተቀመጥክ? ኦኬ በየትምርት ባክግራውንድ የሆነት ነው እንዳልከው ተሜ በኮንስትራክሽን ማኔጅመንት የማስተርስ ዲግሪ ሰርቻለሁኝ በተጨማሪም በፕሮጀክት ማኔጅመንት እንደዚሁ ከአዲስ አበባ ዩኒቨርሲቲ የማስተርስ ዲግሪ አግኝቻለሁ ሁለት ማስተርሶች አሉኝ አሁን መሰራው በግሌ ነው በአብዛኛው በኮንስትራክሽን ዘርፍ ላይ በግሌ ነው መሰራው ሲገኝም ሌሎች አይነት ስራዎችንም እንሰራለን በተጨማሪ አሁንም ስራውን የማስፋፋት ነገር ነው ያለን
እንግዲህ የዚህ የወንጌሉ ነገር ሲነሳ ጳውሎስ እንደሚለው በሚቻለኝ ሁሉ ወንጌልን ለሰብክ ተዘጋጅቻለሁ ነው የሚለው ለሮሜ ሰዎች ሲናገርና እግዚአብሔር በሰጠን እድል በሰጠን ሪሶርስ በሙሉ ወንጌልን ለማገልገል ዝግጁ መሆን አለብን ብለን በዚህ አመነን እግዚአብሔር በረዳን መጠን እንክስካሴ ያረጋል እንገኛለን በጣም ደስ ይላል እንግዲህ እንደገለጽኩላችሁ አስቱ ያው ትልቅ የወንጌል አገልግሎት ልጅ ነውና መናኝ ሆነው እድሜ ዘመናቸው በወንጌል አገልግሎት ያሳለፈው አባት ልጅ ነውና ልጆችም በተለያየ ሙያ ውስጥ ቢሰማሩ ይሄው የወንጌል ሸክም አብሮ ሲኖር ማለት በጣም ደስ ያሰኛል እግዚአብሔር ይመስገን ወደ ወንድሜ መስፍን ልምጣና እንዳልኩት በጥቂቱ እኔም ካለኝ ዕውቀት ተነስቼ የመህንድስና ሙያም እንዳለ ደግሞ በተለያየ የመዋለ ንዋዮችን የማፍሰስና የቢዝነስ ስራዎች ውስጥ እንዳለ ተናግሬያለሁና ደው ለተመልካቾቻችን እንዲያውቁ ጥቂት ነገር ስለ ራስ ስለ ቤተሰብ ብትነግረን እሺ አመሰግናለሁ ታማኝ ስሜ ያው ቀደም እንደተከስከው መስፈል ለከሰብ ባላለሁ የአንዲት ሴት ባልና አራት ልጆች አሉኝ በአላፉት እንግዲህ 25 አመታት ሆኖኛል በትዳር ከባለቤቴ ጋር 25 አመታችን ነው በእነኚህ ጊዜያት 3 ሴት ልጆች አንድ ወንድ ልጅ አፈርተናል የመጀመሪያ ልጅ ዘንድሮ ከኮንስትራክሽን ማኔጅመንት ኮንስትራክሽን ማኔጅመንት ተመርቃለች ሌሎችም እንደዚህ በተለያየ ሌቭል በዩኒቨርሲቲም በሃይ ስኩልም ሌቭል ያሉ ልጆች አሉኝ ወደ ክርስትና ህይወት ሳነሳ እኔ ከሰሜን አካባቢ ነው የመጣሁት እና በዛ አካባቢ ያው በልጅነታችን ከኦርቶዶክስ ባክግራውንድ ነው ያለን ኦርቶዶክስ ባክግራውንድ አድርገናል የሃይ ስኩል ተማሪ በሆንኩበት ሰዓት ነው ስለ ጌታ የሰማሁት ከዛን ጊዜ ጀምሮ እግዚአብሔር ይረዳኝ እንግዲህ ያለፉት ዘመናት በእግዚአብሔር ቤት አለው በሙሉ ወንጌል ቤተክርስቲያን ነው የመጀመሪያ ጌታን የሚያገኘው ረጅም ጊዜም በሙሉ ወንጌል ቤተክርስቲያን ነው የቆየሁት ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ከጨረስኩ በኋላ እዚሁ አዲስ አበባ ነው ስራም ያዝኩት እዚህ ያለፉትን 30 ዓመታት ከተማ ሆነኝ አሁን በእነኚህ በ30 ዓመታት ውስጥ አዲስ አበባ ውስጥ ከስራ ጉዳይ ካልሆነ ሰቀር ኑሮይ ሙሉ በሙሉ በአዲስ አበባ ላይ ነው ያለው ስለዚህ ከቤተ ክርስቲያን ጋር ባለን አገልግሎት እንደ ቤተሰብ በአንድ ላይ ተጠምደን ነው መሰረው ባለቤቴ በጣም ለእግዚአብሔር ነገር በጣም የተለየ ልብ ያላት ናት ወይዘሮ ንብረት መኮንን ትባላለች በሙያ መምህር ናት ግን ብዙም ጊዜ አብረን ያሳለፍ ነው በቢዝነስ ነው በተለይ እንደዚህ በጋራ የሆኑ በጋራ ምንመራቸው ኦልሞስት አብዛኛውን ጊዜያችንን በፓርትነርሺፕ በጓደኝነት በባልና ሚስትነት እነኚህን ብዙም ጊዜ አብረን ስለምናሳለፍ የወንጌል አገልግሎታችንም ቤተሰባዊ ነው በቤተሰብ ላይ ቤዝ ያደረገ ነው አብዛኛውን ስራችንን አብረን የምንሳተፍበት አብረን የምንሰማራበት ነው ስለዚህ ብዙ ቤተክርስቲያኖች ወይንም ደግሞ አገልጋዮች በሚገጥማቸው ማንኛውም ጉድለት ከጎን እንቆማለን በብዙ መንገድ እግዚአብሔር በረዳን አቅጣጫ ሁሉ እየተሳተፈን ነው በተለይ ሚኒስትሪዎች ብዙ ሚኒስትሪዎች ላይም እንደዚሁ በቦርድ ሰብሳቢነትም በቦርድ አባልነትም አገልግለናል በቤተክርስቲያን ውስጥ ደግሞ በሽማግሌነትም አገልግለናል በሙሉ ወንጌል ቸርች ውስጥ ረዘም ያሉ ጊዜያት እንግዲህ ስራችን አገልግሎታችን ነው ብለን ብናምንም ጌታ በባረከን መጠንና እግዚአብሔር በሰጠን መጠን ከትንሽ እስከ ትልቅ አብሮ ለመዘርጋት እድል ሰጥቶናል በቁጭት ይሄን ባረከው ይሄን ባደርከው የምንላቸው ነገሮች ቆጭቶ እንዳይቀር ጌታ ስለረዳን በሰጠን በማንኛውም መንገድ እየተዘረጋን ወንጌል ላይ ድርሻችንን እንድንወጣ ጌታ ረድቶናል ስለዚህ ብዙውን ጊዜ ወንጌል ላይ እንደ ቤተሰብ ስንሰማራ በአካል ሄደን ማየትን የሚሰሩ ስራዎችን መጎብኘት በጣም ጠባብ ጊዜ ነው ያለን ግን ከዚህ ጊዜ ውስጥ ለእግዚአብሔር ስራ የሚሆን ጊዜ አተናናቅም ብዙውን ጊዜ ፊልድ ቦታዎች በጣም ጠባብ ጊዜ ነው ያለን ስትል እንደው ለተመልካች ግልጽ እንዲሆን ለምሳሌ በምን ስራዎች ላይ ተሳሁን ትምርት ቤት እንዳላችሁ ሰምቻለሁ በሪል ስቴት ስራ ወይም በኮንስትራክሽን ስራ ላይ እንዳላችሁ ሰምቻለሁ
ليلوتشم فابريكا وتشنم يما قاقو أمثراوش لين دالله شو سامتشالو ناد تنش بتشامرلين من دناو زابيرتون بتعم كتنش نقدر سراجمن عهون كسوس متو بالاي سرات نشالو يارلاش شو تلاقيه سرازر فوتشالو تمرت بيت علن كان دنيا ككيجي كمرو كمالت أناس ك high school درسيالو primary academy ميبال بعدي سوالن هي primary academy رأيو سفاهلن زاير يسدتن بوستاتشنم يسدتن رأي مندنو ك east africa based ميبال international school اندينوران فلقالن هي برأي بيزارجن مني تمرت بيت عند برانشارلن بتلل كتموش بيجي بوتاو برانشوتش عند نورسن سرالا بزيزر فراسو صفاي على يكمن باتا سراج ببزو كتموش يتن كسر كسن سرالا ليلاو موي بكيم كلام هندسنا نونا بعرفتهم كيمي استنات كزي تنسا بزو سراوتش عشانن بندوسري تريك أوش يكيم سري ممر هنا سبعة تامة تسرت على تشاهون برايمبريج أكاديمي مي بالون تمرت فيت بس يهونت تمر علىج بزو تمارو تشالون كأنشان مسمات هو ما أنشان تمارو تشالون علىم إنني تمرت فيت تاموتي تاموهون ديد بفلاغوت نابليو بونا تغات يمراش تكنيالتنا بسرازرف باهونو ساعت بغبرنات سمارتانال بمانفاكتشرينج اندوستري سراوچن بتلا يبوتاش يغن بانو كازي بتجماري بتمرتو زرف اندوم بارلستيتم سمارتانال مدنو اندين سراوچ بزو كزي ميفلغو سراوچ ناچو بتجال مدن سراوچن لتغيبي سو دلگيت بمارك زيابير بردان متن تغيبي سو تغيبي بوتا بماسكمت يالنن گزي لمنفساي اگرگلوتم لمنفساي هيوتاچنم لزيابير بيتم زيابير منگست سرالاي لگي توكرا ستان من ارقونا يا ونجيل أقول كلوتن سناي لك لراساتين سرعة وتيت هممنت بكنات نبتقاتن دم سرعة طعم وتيتهم تكلينيا ثانج بليون ولا نفسات يميمة طعم نجار بمايت بمولو لبنا كلا كلا لنا سلزي زي برصتونا كزيال صفاء لك زوج ندارلو نمامنا يسوريك باقوا وقت تكما لن سرابت لنا كلا كلا بيت لنا كلا كلا بيت يميك با سافي غزال كن يي تايم مانجمنت لاي ሁላችንም ለየት ያለ ትኩረት ማድረግ ያለብን በየአምናለሁ በተለይ በተክርሳል ላይ በስራ ፈጠራ ሰዎችን ማትጋት በጣም ደስ ይለኛል ብዙ ሰዎች በተለይ አሁን ያገር ስራ የለም ምን ይሰራል መስራት ምን ይችላል በትልቆች የሉም የሚል አመለካከቶች አሉ በዚህ በዛም ማለስማማም ስራዎች ለመጀመር አስቸጋሪ የሚሆነው ነገር ግን ብዙ የሥራ ድሎች አግራቸው ስታሉ ሲጀመር ማንኛውም ነገር ከባድ ሊሆን ይችላል ግን በተቻለ መጠን ከትንሽ ጀምረን በተለይኛ ደግሞ ከብዙ ነገሮች እግዚአብሔር ረድቶን ከብዙ ሱሶች ከብዙ በአድ ከሆኑ ነገሮች ነፃ ይሆን ክርስቲያኖች በዚህ ላይ አግራችን ላይ ያለውን ችግር ወደ ድል በመለወጥ በሥራ በጣም ተግተል እንሰማራ ይከባል በየአምናለሁ ስለዚህ በስራውም ዘርፍ እንደዚሁ የተጋማነት ይዘን በወንጌል ደግሞ በማንኛውም ጉለት ቤተክርስቲያን በሚኖርባት ጉለት ለመቆም የተሻለተለን የተሻለቅን ይፈጥራልናና ስለዚህ ስራም ላይ በአቋም ነው እኛ ስራችንን ከእግዚአብሔር የተቀበልነው አገልግሎታችን ብለን እናምናለን እግዚአብሔርን በስራችን በልዩነት ከሌሎች ከሚሰሩበት በተሻለ ኤክሴል ባረከማነት እየሰራን ማሳየት አለብን ብለን ስለምናምን ስራችን በትጋት ሰራለን እግዚአብሔር ደግሞ በባረከን መጠን እግዚአብሔር ላሰበው ፐርፖስ ደግሞ ስራዎቻችንን ለወንጌል ስራም እናውላለን የረዴት ሚሽን አገልግሎት ምንድነው የሚለውን እንዴት መሰረታችሁት በአገልግሎቱስ ምን እየተሰራ ነው የሚለውን ጥቂት በጥቂት እንግዲህ ለተመልካቾቻችን እንደመስክርነት ያካፈልናቸው እንደላለን ከዛም ምንማረውን እናገኛለን እየተስፋ አረጋለሁና
በመጀመሪያ አገንዶ ለማስተዋወቅ ያህል ረዲኤት ሚሽን ማን ነው ምንድን ነው ምንስ እየሰራ ነው ያለው የሚለውን እንጫወትና አሁንም እንግዲህ ባስቱት እሺ አመሰግናለሁ ተሜ ረዲኤት ሚሽን ሚኒስትሪ ምን ወንጌል ላይ የሚሰራ አንድ የወንጌል አገልግሎት ህብረት ነው የወንጌል አገልግሎት ህብረት የተመሰረተው 7 ቤተሰብ በሆኑ በተለያዩ ቤተክርስቲያን ውስጥ በወንጌላውያን ቤተክርስቲያናት ውስጥ የሚያመልኩ በጌታ የሆኑ ቤተሰቦች ናቸው ይህ የተመሰረተው ከዛ ከ6 ዓመት ተኩል በፊት አካባቢ ይሆናል ከተመሰረተ አመሰራረቱ ምንድነው ሲመሰረት ይሄ መጀመሪያ በዚህ በወንጌል አገልግሎት እየተሰራ ባለው ልክ እንሰራለን የሚል እይታ ኖሮን አይደለም የጀመርነው ሲጀመር አንድ በወንጌል አገልግሎት ላይ የተሰማራ ወንድም አለ እግዚአብሔር የሰጠው ራእይ አለ ያንን ራእይ ያ ራእይ ደግሞ የወንጌል አገልግሎት ራእይ ነው በተለያየ አካባቢ አዲስ አበባ ውስጥም በተለይ አክቲቭሊ ደግሞ በሰሜኑ አካባቢ የወንጌል ስራ የሚሰራ ወንድም ነው ይሄ ወንድም ከተለያዩ ፓርትነርስ ጋር ይሰራል በተለይ በተለያዩ አይነት ለወንጌሉ ስራ በሚጠቅሙ ድጋፎችን ማድረግ እንዲችሉ የተለያዩ ክርስቲያኖችን ፓርትነርስ ያደርጋል እና በዚያ የወንጌል አገልግሎት ውስጥ ከሚሳተፉ ሰዎች እነዚህ አሁን ረዲኤት ሚሽን ሚኒስትሪን ያቋቋሙ ቤተሰቦች አሉበት እና የዛ የወንጌል አገልግሎቱን ሪፖርት ለመስማት በአመት ቢያንስ 2 ጊዜ እንገናኝ ነበር እንግዲህ እዛ ፓርትነር የሆነው በተለያየ ጊዜ ነው ወደዚህ ህብረት የተቀላቀልነው በተለያየ ጊዜ ነው አንዳንዶቻችን ቀደም ብለን አንዳንዶቻችን ደግሞ ሌትሊ ነው ወደዛ የተቀላቀልነው በኋላ ላይ ይሄ ወንድም አንድ ሐሳብ አመጣ ምንድነው በአመት 2 ለሚደረግ ፕሮግራም ሰዎችን ማሰባሰብ ትንሽ ጉልበት የሚፈልግ ይሆናል ሁሉንም መቀስቀስ አይነት ነገርና ያንን ነገር ለማቅለል በዛም ላይ ደግሞ እርስ በርስ የመተሳሰብ የመደጋገፍም ነገር እንዲኖር ብሎ በማሰብ በየአካባቢው አነስ ያሉ ህብረቶችን ለምን አናደራጅም የሚል አላደራጅም አክቹአሊ እሱ ውስጥ የነበረ ሐሳብ ነው ለምን ይሄንን አላረግም ብሎ ተነሳና እዛ ፓርትነር የነበረን ሰዎች እነዚህ አሁን 7 ቤተሰቦች ነን የምንልህን አንድ ወንድም ቤት ሊያሰባስበን አሰበ ስለዚህ ህብረቱ የተጀመረው በዚህ መልክ ነው ስንጀምረው ማስተውሰው ምንድነው ይሄ ወንድም አንድ ሚዛን ሰርቶ ይዞ መጣ ሚዛን እና ያ ሚዛን ምንድነው በአንድ በኩል መንፈሳዊ አገልግሎት ይላል በአንደኛው በኩል ደግሞ ማህበራዊ አገልግሎት ወይም ማህበራዊ ግንኙነት የምትል ሚዛን ይዞ መጣና ምንድነው ምሳሌው ባላንስድ የሆነ ህይወት ሊኖረን ያስፈልጋል መንፈሳዊ ብቻ ካልን ማህበራዊ ነገራችን ደግሞ እየተጎዳ ይሄዳል ስለዚህ አንዳችን ያንዳችንን ሸክም መጋራት አለብን እንደው ዝም ብሎ አብሮ መጸለይ አብሮ እግዚአብሔርን ቃል መካፈል አብሮ ማምለክ ብቻም ሳይሆን አብሮ ደግሞ አንዱ የሌላውን ሸክም መጋራት አለበት የኑሮን ሸክም ባይዘው የኑሮን የቤቱን ሸክም መጋራት አለበት የሚል በጣም መሰረታዊ የሆነ ሐሳብ ይዞ ነው የመጣው ይሄ ወንድምና በጣም ሐሳቡ በጣም ሁላችንንም ገዛውና እና ምንድነው የሆነው ይሄንን ህብረት ሲንጀምር የመሰባሰብ የጀመርነው በአንድ በህብረቱ አባል በሆነ ቤት ውስጥ ነው የሙሉ ወንጌል አባል ናቸው በጣም ትልቅ ለወንጌል ልብ ያላቸው ሰው ናቸው 22 ሙሉ ወንጌል ውስጥ የሚያመልኩ ሰው ናቸው እሳቸው ቤት እንድንሰበሰብ ነበር እሱ ያሰበው በኋላ ይሄንን ሐሳብ መጥቶ ሲነግራቸው አይ እንደው ህብረት ብታረጉ ብሎ እናንተ ብሎ መርጦን ማለት ነው እና ህብረት ብታረጉ ጥሩ ነው ያንንም ደግሞ አንተ ቤት እንድንሰበሰብ ብሎ መጥቶ ሲነግረው ፈቃደኛ አልነበሩ እኚህ ሰው ፈቃደኛ ያልሆኑበት ምክንያት ምንድነው በኋላ ሲነግሩን እንደዚህ አይነት ህብረቶች በተደጋጋሚ ብዙ ጊዜ ተጀምረው አቃለውኝ በቤቴ ግን እነዚህ ህብረቶች ደግሞ አልዘለቁም ዘልቀው
አልሄዱም እና at some point ይቆማል ስለዚህ የሚቆም ነገር መጀመር አልፈልግም እኔ ስለዚህ ይሄንን ህብረት በፍጹም እኔ ቤት ልታረጉ አትችሉም ብለው በጣም ሬዚስት አርገውት ነበርና በብዙ መነጋገር በኋላ ኦኬ ይሁን አሉ ይሁን ብለው ይሄ ህብረቱ ሳቸው ቤት እንዲሰበሰብ ሲፈቅዱ ምን ያሰቡ እንደነበረ ነገሩን በኋላ ላይ ግድ የለም ይምጡና እኔ ራሴ በተናቸዋለሁኝ ብሎ ነበር እኚ ሰው የህብረቱን እንዲጀመር ያረጉትና እንዳልኩ ቀደም ተሜ 7 ፋሚሊዎች ነን 7 ነን እዛ ቤት መሰብሰብ ጀመርን ስንጀምር በጣም የሚገርም ነገር የእግዚአብሔር ሐሳብ በዚህ ህብረት ውስጥ እንዳለ መጣቀው እሳቸው አሁን ምን ለ ወንድም በር ላይ በጣም ብዙ መኪኖች የሚቆሙበት አካባቢ ነው ቤታቸው እና ጥበቃ የሚያስፈልገው አካባቢ ነበርውና እዛ እሳቸው በር ላይ የሚጠብቅ አንድ ጌታን ማቅ አንድ ጥበቃ አላቸው የሰፈሩ ጥበቃ ነው መኪኖችን ይጠብቃል ያው እንዳይሰረቅና አንድ ቀን ህልሚያ ያለ ይሄ ልጅ ህልሚያይና ያንን ህልም ለኚ አባት ይነግራቸዋል አንተ ቤት ንጫጭ በጎች ሲገቡ አየሁኝ ብሎ ይሄንን ህልም ይነግራውና በጣም ገረማቸው ይሄ የሚሆነው ገና ይሄ ህብረት እየተቋቋመና እሳቸውም ይምጡና እኔ በተናቸዋለሁ ይያሉ በሚያስቡበት ወቅት ነበር ይሄ ሆነውና በኋላ ይሄንን ህልም ሲሰሙ ወይም ይሄንን ህልም መጥቶ ሲነግራቸው በርግጥም የእግዚአብሔር ሐሳብ ነው ብለው ይሄንን ህብረት ለማስተናገድ እሳቸውም ባለቤታቸውም በጣም ለጌታ የተሰጡ እውነተኛ አባትና እናት የሆኑ ቤተሰቦች ናቸውና ባይ ዘ ወይ ወደ 8-9 ልጆች አሏቸው እና ይሄንን አሳድገው በጣም ውጤታማ ልጆችን ያሳደጉ እግዚአብሔር በብዙ የረዳቸው ቤተሰቦች ናቸው። በአጋጣሚ ደግሞ እነዚህ ልጆች በመሆኑ አሁን ኢትዮጵያ ውስጥ የሉ ሁሉም ውጭ ናቸው። ስለዚህ እኛ ስንመጣ እና እግዚአብሔር ደግሞ ይሄንን ህብረት እዚህ ቤት ውስጥ እንዲመሰረት እንዳሰበ ሲያቆ እኛን ሁላችንንም እንደ ልጆቻቸው አርገው ነው የተቀበሉ። በጣም ይገርማል በቃ አሁን ልጆቼ ብለው ነው የሚቀበሉና ልባቸው በጣም ነው የሚገርመንና በዚህ መልክ እዛ ቤት ውስጥ ተጀመረ ይሄ ህብረት። ይሄ ህብረት ሲጀመር ሁላችንም ስንመጣ በፊትም የነበረን የወንጌል ልብ ነበር። ለምን ያንን አሁን ቅድም ያልኩን ወንድም እናገኘው የወንጌሉን ስራ ሰፖርት ለማድረግ ነው። ስለዚህ ያንን ልብ ይዘን ነው የመጣነው ወደዚህም ስንመጣና የተወሰነ ጊዜ አብረን መጸለይ አብረን እግዚአብሔርን ቃል ማንበብ ጀመርን። ያን ያረግነው የተወሰነ ጊዜ ከቆየን በኋላ ኦኬ ይሄ ህብረት እንዴት መቀጠል አለበት የሚል ጥያቄ እንግዲህ በውስጣችን መፈጠር ጀመረ። ምንድነው ማረግ ያለብን? እንደዚሁ ዝም ብለን በየሳምንቱ እየተገናኘን መሄድ ነው እንዴ ያለብን የሚል ነገር ሲነሳ በፍጹም አይሆንም። እንደሚገርም ተሜ ያኔ መጽሐፍ ቅዱስ ጥናት ጀመርን። የሐዋርያት ስራ ነው የጀመርነው መጀመሪያ የወንጌል ስራ ስለሚታይዛ ውስጥ ያንን እስቲ እናንብበውና እኛም ለወንጌሉ ስራ መነሳሳት አለብን። በቃ ከተገናኘን ላይቀር እውነት ነው ማህበራዊ ግንኙነትም ላይ አንዱ ያንዱን ችግር አንዱ ያንዱን ሸክም መሸከም አለበት ስቲል ያንን ያረግን ደግሞ የወንጌሉን ስራ ደግሞ መስራት አለብን በሚል እስቲ ከሐዋርያት ስራ እንጀምር ተብሎ ያንን መጽሐፍ ማጥናት ጀመርን። በየሳምንቱ ነው የምንገናኘው ባይ ዘ ወይ በየሳምንቱ እንገናኛለን እሱ ማጥናት ጀመርን። በእግዚአብሔር ሲረዳን ደግሞ በመሃል እንዲሁ ትልልቅ የእግዚአብሔር ሰዎች ይመጡ ጀመር። እዛ ቤት በተለይ ለኚ ሰው ጓደኛ የሆኑ ሰዎች ሲመጡ ይሄ የዚህ ህብረት ሲነገራቸው እዛ ቤት ውስጥ እንዳለ ይሄንን ህብረት በተለያየ ትምህርት ሰፖርት ለማድረግ ሬዲ የሆኑ ሰዎች እንዲያውም ትዚለኛል ለሶስት ወር እንደዚህ ለአራት ወር ትምህርት በማስተማር እና አቅጣጫንም በማሳየት ብዙ የረዱን ሰዎች አሉ። እና በዚህ ውስጥ ምን ሆነ ይሄንን ያረግን ስንሄድ በቃ በኋላ ላይ በቃ የወንጌል ስራ መስራት መቻል አለብን ወደሚል ነገር ውስጥ መጣን። ወደ ወንጌሉ ስራ መግባት አለብን ብለን ያው መጸለይም አብሮ ህብረትን ማድረግ ተጀመረ። በጣም የሚገርም ተሜ ስንገናኝ እነዚህ 7 ቤተሰቦች ስንገናኝ በህይወታችን ውስጥ በቤታችን ብዙ የተለያዩ አይነት ጥያቄዎች ነው ኢኮኖሚካሊ ጭምር ነው ማለት አንዱ የሆነ ጥያቄ አለበት ሌላውም እንደዚሁ በቤቱ የሚጎል እንደው በጣም በቃ ሰዎች ሊረዷቸው የሚያስፈልጋቸው ሰዎች በመካከላችን ነበሩ እያንዳንዳችን ውስጥና የሚገርመው አገልግሎቱን ከመጀመራችን በፊት እኛ ውስጥ የተሰራው ስራ ምንድነው እግዚአብሔር ያንዳችንን ችግር ያንዳችንን ሸህም በሌሎች ሲቀርፋየን እዛው ህብረት ውስጥ ባለን ሰዎች
አንዳችን ችግር በመፍታት ጳውሎስ በቆሮንቶስ መጽሐፍ ላይ እንደተናገረው በጣም ይገርማል። ሆነት ነው ሆነት ነው እንደሱ ነው የሆነው ይገርም። እና ብዙ ጥያቄዎች ነበሩብን። እያንዳንዱ ጥያቄ ያልነበረበት አባል በል እንደ አልነበረም እዛ ህብረቱ ውስጥ ካለን ሰዎችና እዛው ህብረቱ ውስጥ ባለን ሰዎች በገንዘብ ብቻ አይደለም ባይዘው በመመካከር አንዳንድ ጊዜ ሁሉ ነገር እጅ ላይ ኖርና ያንን እጅ ላይ ያለውን ነገር ወደ መፍቴ መቀየር ያቀታል። ሲያቀተ እግዚአብሔር ደግሞ እውቀት የሰጣቸው ጥበብ የሰጣቸው መምከር የሚችሉ ሰዎች ደግሞ መካከላችን እግዚአብሔር አስቀምጣልና በነሱ ምክር እጃቸው ላይ ያለውን ነገር ችግራቸውን እንዲፈታ አድርጎ እንደዛም የተጠቀምንባቸው ወንድሞች እህቶች ነበሩና እግዚአብሔር መጀመሪያ ይሰራው የቤታችንን ችግር ነበር የፈታው። በዛ ህብረት ውስጥ ትዝ መጀመሪያ እንደነገርኩች ሚዛኑ አለች ያቺ ሚዛን መንፈሳዊ ማህበራዊ ባላንስ አድርገን እንሄድ የሚል ነበር። አሁን ብዙ ጊዜ አይተከሆነ ቤተክርስቲያን ውስጥ በጣም ብዙ ሰው አለ። አንድ ቤተክርስቲያን ውስጥ 300 ሰው 400 ሰው ከዛም በላይ ሰው አለና ብዙ ጊዜ የሚሰባሰበው መንፈሳዊውን መርሃ ግብር ለማካሄድ ነው። ምናልባት አብሮ ይጸልይ ይችላል፣ አብሮ እግዚአብሔርን ቃል ሊካፈል ይችላል፣ አብሮ የሆነ መንፈሳዊ የሚመስል ነገር ያደርጋል። ግን ተፈራርቶ አንዱ የአንዱን ሸክም ለመሸከም ፈቃደኛም ላይሆን ይችላል፣ እድሉም ላይኖር ይችላል። ለማወቅ መጥቶ ልብ ውስጥ ያለውን ነገር መጥቶ በግልጽ ለመነጋገርም ራሱ ይፈራል። ያ ጥቂት ህብረት ምንድን ነው ሌላው የጠቀመን አንዳችን የሌላችንን ሚስጥር ብናቅ እየተዋወቅን በሄደን ቁጥር ሚስጥራችንን እርስ በርስ ለመነጋገር እድል ሰጠን እና ያ ምን ፈጠረ አንዳችን የሌሎቻችንን ችግር መሸከም ሼር ማድረግ መረዳዳት እንድንችል አደረገን እና ከዛ ነው አገልግሎቱ የጀመረው። ያ አገልግሎት እየሰፋ ሄደና በጣም ወደ ወንጌሉ ስራም ገባ ማለት ነው። እና ቶታሊ የዚህ የረዴት ሚሽን ሚኒስትሪ አገልግሎት ወንጌልና ወንጌል ብቻ ነው። ሌላ ነገር ላይ አታገኘንም። ከወንጌሉ ጋር በተያያዙ ጉዳዮች ምናልባት አንዳንድ ሊሰሩ የሚችሉ ፊዚካል የሆኑ ነገሮች እንሰራ ይሆናል እንጂ ትኩረታችን ወንጌልና ወንጌል ብቻ ነው። ከወንጌል ውጭ የሆነ ነገር ምንም አንሰራ እና ይሄ ህብረት ወደዚህ አሁን ወዳለንበት ደረጃ የመጣ ነው በዚህ መልክ ነው። ሲንጀምር ባይዘወይ ስምም አልነበረም። እንዲያውም መጀመሪያ ምንል የነበረው ግሬስ ሚሽን ሚኒስትሪ ነበር ምንል። ይሄ የተመዘገበ ስም አይደለም፣ ለራሳችን እዛው ህብረታችን ውስጥ የምንጠቀምበት ስም ነው። በኋላ ነው ምናልባት ከአንድ ዓመት ከምናምን ሆኖናል አሁን በካውንስሉ ፈቃድ ከተሰጠን አገልግሎቱ እንዲጠቅመን አስበን ነው እሱን ያደረግነው እንጂ እንደዚህ ባለራይ መስራች ዋቴቨር እንደሱ የሚባል የለም። በቃ ይህንን የመሰረተው በቃ በህብረት እግዚአብሔር ራሱ በራሱ ጊዜ የመሰረተው ህብረት ነው እና በዚህ መልክ ነው ለወንጌል ስራ የተዘጋጀ ለወንጌል ስራ የተሰጠ ለወንጌል ስራ ልቡ ሸክሙ ያለ ህብረት ነው። እግዚአብሔር ይመስገን። እንግዲህ ይሄ እንግዲህ በቃል ውስጥ የተጻፈው እውነት የጸና መሆኑን በቃ ዛሬም እንደሚሰራ ወንድሞች በህብረት ቢቀመጡ ወይም አብረው ቢቀመጡ እነሆ መልካም ነው። በዛ ውስጥ እግዚአብሔር በረከትን ህይወትን እስከ ዘላለም አዟልና ይላልና ያው እንደነገራችሁን ተባርካችኋል። በዚህ ህብረት ውስጥ ሁላችን ተባርከናል ነው እያልከን ያለ ማስቶ። ስለዚህ ቃሉ እውነት ስለሆነ ይህንንም በየትኛውም ህብረት ውስጥ እግዚአብሔር ስለሚገልጽ እግዚአብሔር ይመስገን። ሐዋርያት ስራ